ሰላም እንዴት ናችሁ ውድ ቤተሰቦች ዛሬ ስለ ብረስት ካንሰር ወይም የጡት ካንሰር ምክንያቶቹን ምልክቶቹን ህክምናውንና እንዴት መከላከል እንደሚቻል ወሳኝ ነገሮችን በጭሮ ለማየት ንሞክራለን ማለት ነው እንግዲህ በአሁኑ ሰዓት በአለም ደረጃ ቢሆን በሀገራችን በከፍተኛ ደረጃ እየጨመረ ያለ የካንሰር አይነት ነው ማለት ነው የጡት ካንሰር ወይም ብረስት ካንሰር የሚባለው እንግዲህ በአመት ውስጥ በአለም አቀፍ ደረጃ 17 ሚሊን አካባቢ ሴቶች ወይም ሰዎች በጡት ካንሰር ይጠካሉ እንዲሁም ከነዚህ ውስጥ ከ500 በላይ ሰዎች ይሞታሉ ማለት ነው በአመት ውስጥ በዚህ በጡት ካንሰር ኢቨን በኢትዮጵያ እስከ 30 ፐርሰንት ሆስፒታል ውስጥ ከተኙ እናቶች ውስጥ በጡት ካንሰር ምክንያት እንደሆነ ጥናቶች ያሳያሉ ማለት ነው በእርግጥ አንድ ፐርሰንት የሚያክል ደግሞ ከአንድ ፐርሰንት በታች የሚያክል ወንዶችን የሚያጠቃል ጡት ካንሰር ምንም እንኳን የሴቶች ቢሆንም ማለት ነው እንግዲህ መንስዎች ውስጥ ለምሳሌ ጀነቲክስ ሊሆን ይችላል በዘር ምክንያት በጅን ምክንያት ካንሰር ላይ ጠቃቸው ይችላል በቤተሰብ ፋሚሊ ስትሪ ካለ ለምሳሌ እናት አካባቢ እህት አክስት በዛ ደረጃ አካባቢ ቀጥቶት ካንሰር ካለ በዛ ሊተላለፍ ይችላል እንዲሁም ሴት መሆን በራሱ አንዱ ፊሜል ስለሆነ የሚያጠቃ ሴቶችን ስለሆነ ሴት መሆን በራሱ አንድ ተፈጥሯዊ ምክንያት ነው ማለት እና ከዚህ በፊት ሌላ የጡት ህመም ያለበት ሰው የጡት ካንሰር የመጠቃት እድሉ ከሌሎቹ የሰፋ ይሆናል ማለት ነው ጨረር የጨረር ህክምና በተለያየ ምክንያት ለሌላ ፐርፐዝ የወሰዱ ስፔሻሊ ደረት አካባቢ የጨረር ህክምና ያካሄዱ ሰዎች ለጡት ካንሰር ይጋለጣሉ ማለት ነው እንዲሁም በጣም ቶሎ የወራባ ማየት የጀምሩ ሴቶች እና ደግሞ ረጅም ጊዜ ይሄ ማረጥ ለማረጥ ረጅም ጊዜ የቆዩ ሴቶች ሞር የጡት ካንሰር የመጋለጥ እድል አላቸው ምክንያቱም የሴት ሆርሞን ለረጅም ጊዜ ሰውነታቸው ላይ ስለሚቆይ እሱ የጡት ካንሰር አንድ ምክንያት ይቆጠራል ማለት ነው እንዲሁም ደግሞ ዘጌቶ መውለድ ዘጌቶ ለመውለድ እንዲሁም አለመውለድ ያልወለዱ ሴቶች ወይም ደግሞ ጡት ያላጠቡ ሴቶች ላይ ኮመን ይሆናል ማለት ነው ጡት ካንሰር እንዲሁም ደግሞ ክብደት መጨመር እድሜ ከፍተኛ ከአባ ዓመት ከአምስ ዓመት በላይ የሆኑ ሴቶች እንዲሁም ደግሞ ሆርሞናል ሜዲኬሽንስ በሆርሞኖች ልክ የእርግዝና መከላከያ መንገዶች ራሱ የካንሰር እድልን ይጨምራሉ ማለት ነው እና እንዲሁ አልኮልና የሚያጨሱ ሴቶች ወይም ውስጥ ያሉ ሰዎች እንደዚሁ ለጡት ካንሰር ሊጋለጡ ይችላሉ እነዚህ ከብዙ በጥቂቱ ዋና ዋና መንስኤዎች ወይም ሪስክ ፋክተርስ ናቸው ማለት ነው ለሪስት ለብረስት ካንሰር ወይም ለጡት ካንሰር እንግዲህ ወደ ምልክቶች በምናይበት ሰዓት እንግዲህ የጡት ካንሰር ቀድመ ምልክቶች ወይም ደግሞ በቀላሉ አፕሪሽት የምናደርጋቸው ምልክቶች አሉት ለምሳሌ ልታዩ የምትሏቸው ጡት ላይ ምን ሊታይ ይችላል ላምፕስ ወይም ደግሞ እብጠት ነገር ሞስትሊ ህመም የሌለው ፔንለስ የሆነ ላምፕስ ወይም እብጠት ነገር አለ በፍጥነት ሳይዙ የሚጨምር የላምፕ አይነት ነው አብዛኛዎች ሴቶች ኮንሲደር የማያደርጉበት ምክንያት እብጠቱ ህመም ስለሌለው በጣም ከፍተኛ ደረጃ ከደረሰ በኋላ እብጠቱ ከፍ ትልቅ ከሆነ በኋላ ነው እንትን የሚሉት እና አንዱና ዋናው ምልክት የሆነ ጦት ላይ እብጠት መገኘት ነው ሁለተኛው የቆዳ የደረት አካባቢ ጦት አካባቢ እንደዚሁ የቆዳ ራሽ አካባቢ የቆዳ መቀየር ነገር ሊያሳይ ይችላል ዲምፕሊንግ ወደ ውስጥ ሰርጎድ ማለት ነገር ኒፕል ወይም የጡት ጫፏ ራሱ ወደ ውስጥ ልትገባ ትችላለች ሪትራክትድ የሚባለው ማለት ነው እንዲሁም ደግሞ ጡት ላይ ፈሳሽ ወይም ዲስቻርጅ ሊኖር ይችላል እነዚህ ዋና ምልክቶች ናቸው እንዲሁም ፊል የሚደረጉት ደግሞ ለምሳሌ ፊሎ ፉልነስ ጡታቸው የሆነ ፉል የሆነ የሞላ አይነት ስሜት ሊሰማቸው ይችላል ማለት ነው እንግዲህ እነዚህ ላምፕስ ወይም ደግሞ እብጠት ነገሮች እንዳልኳችሁ ፔንለስ ናቸው ህመም የለባቸውም አብዛኛውን ጊዜ በመዳበስ ቼክ በማድረግ ጡትን የራስን ጡት በራስ ክ በማድረግ በቀድሞ ማግኘት ይቻላል እንደዛ ማድረግ ጀርፍ ማድረግ ይቻላል ኖርማል ጡት ላይ ጡትን በቀላሉ ማሳች በማድረግ በጣም በመጫን ሳይሆን ልክ ሰውነታችን ቆዳችን ላይ ቀባት እንደምንቀባው አይነት በስሱ ቸክ በማድረግ ከላይ ከአጥንቱ ከደረት አጥንት የሚባለው ከአንገት ስር ካለው ከአጥንት ወደ ከክላቪክል ወደ ታች ከጎን ደግሞ ከብብት ጀምሮ ወደ ጡት እየተሽከረከሩ በደንብ ጡትን ክ በማድረግ ብጠቶችን ማግኘት ይቻላል ማለት ነው ከዚህ በተጨማሪ በተለያየ ዲያግኖሲስ ወይም ደግሞ በህክምና መሳሪያዎችን ማግኘት ይቻላል ለምሳሌ አልትራሳውንድ ቸክ ቢደረግ በጣም ትናንሽ በእጃችን ፊልም አናደርጋቸውን እምጠቶች ማግኘት እንችላለን በአልትራሳውንድ ማለት ነው ሌላ ማሞግራፊ የሚባላለ ስፔሻሊ ከ4ና ከ5 ዓመት በላይ የሆኑ ሴቶች ላይ በደንብ የሚጠቅም በየአመቱም ቸክ እንዲደረጉ የሚመከር ነው በማሞግራፊ እንደዚሁ ውስጥ ላይ ያለውን አብኖርማል የሆነ ነገር ቸክ ማድረግ ይቻላል ኤምአርአይም እንደዚሁ ጡትን ብቻ ሳይሆን ብብት አካባቢ ላይም የተሰራጩ የካንሰር ሴሎች ካሉ እነሱን ለማግኘት ያገለግላል መጨረሻ ባዮፕሲ ሴል ወይም ደግሞ ኖርማሊ ያው ኮርኒድል ባዮፕሲ የሚባላል እሱን በመውሰድም የጡት ካንሰርን ማግኘት ይቻላል ማለት ነው እንደ የደረጃው ይለያያል ለምሳሌ የጡት ካንሰር አራት ደረጃዎች አሉት የመጀመሪያው አንደኛ ና ሁለተኛው ደረጃ ላይ ከደረስንበት መታከም ይችላል መዳን ይችላል ሶስተኛውና አራተኛው ግን ከባድ ነው ስፔሻሊ አራተኛው በመላው ሰውነታችን የካንሰር ሴሎ ስለሚሰራጭ በቃ ጀስት ህመን ማስታገሻ እና ሰውዩ ፓሌቲቭ ኬር የሚባለው ብቻ ነው የሚሰጥ እንጂ ማዳን አይቻልም ማለት ነው ትሪትመቱ የተለያየ የህክምና መንገዶች አሉ ያው ሰርጀሪ ነው ቀድሞ ከተደረሰበት እብጠቷን በሰርጀሪ ማስወጣት ካንሰሩን ሊያስወግደው ይችላል በጥረር ይታከማል መድሀኒት አለው ኬሞቴራፒ የሚባለው ሆርሞን ባላንስ ይሰራበታል የመጨረሻ ሌብል ከሆነ ደግሞ ፓሌቲቪኬር የሚባለው ሰውየውን እንግዲህ አትሊስት ህመሙን ቀንሶለት በሰላም እንዲሞት ማድረግ ነው እንግዲህ ፓሌቲቭ ኬር የሚባለው በእነዚህ መልኩ ህክምና ሊሰጥ ይችላል ዋናው ነገር ግን ፕሪቬንሽን እንዴት መከላከል እንችላለን ነው ይሄ ማንከላከላቸው ምክንያቶች ቢኖሩም ግን አብዛኞቹን ግን እንዴት መከላከል እንደምንችል ማየት እንችላለን ለምሳሌ ቼክፕ ነው ዋናው ነገር ሰልፍ ቼክፕ ራስን ቼክ ማድረግ ነው ቼክ የሚደረገው ብዙውን ጊዜ የወራ አበባ ከሄደ ከአራተኛው ከአምስተኛው ቀን ወይም ከአምስተኛው እስከ ሰባተኛው ቀን ባለው ውስጥ የራስን ጡት ቼክ ማድረግ ዙሪያውን በመዳመስ ብጠት መኖር አለመኖሩን ይሄ ብረስ ሰልፍ ኤግዛሚኔሽን የሚባለው ማለት ነው በየወሩ ሴቶች ጡታቸውን ቼክ ቢያደርጉ አትሊስት እብጠቱን ቅድመው ከደረሱበት ካንሰር እንኳን የመሆን ቢኖረው በህክምና መዳን ይችላል ማለት ነው ስለዚህ እብጠት ቼክ ማድረግ ስዌሊንግ ዲስቻርጅ ሬድነስ ኒ ኒቲንግ ካለ መስታወት ፊት ቆሞ እጅን ከፍ አድርጎ ውስጡስ ላይ ያለውን ነገር ኢቭን አንዱና አንዱ የመበላለጥ ነገር ውስጡ ላይ ብጠት የመያዝ ነገር ሌላም ችግሮች ካንሰር ብቻ ሳይሆን ሌላም በሽታ ልነው ስለሚችል እሱም በደንብ ቼክ ማድረግ ያስፈልጋል ማለት ነው ከአምሳ ዓመት በላይ የሆኑ ሴቶች የግድ ኤቭሪ ይር በየአመቱ ፉል ቸክፕ ያስፈልጋል በማሞግራፊ ቢሆት በሌሎች ማለት ነው የግድ ፎሎፕ ያስፈልጋል ማለት ነው ሌላ ያው ሄልዚ ላይፍ ስታይል የሚባለው ደግሞ በጣም ወሳኝ ነው ኤክሰርሳይዝ ማድረግ ክብደትን ማመጣጠን መቀነስ ባላንስ ሊሆነ አመጋገብ ስርዓት እንዲሁም ደግሞ ብዙ የሆነ ሆርሞናል ትሪትመንት አለመውሰድ እና በእነዚህ ነገሮች መከላከል ይቻላል ስፔሻ ግን ሰልፍ ኤግዛሚኔሽን እና ፎሎ አፕ በጣም ወሳኝ የሆኑ ብረስ ካንሰር ሊከላከሉ የሚችሉ እርምጃዎች ናቸው ማለት ነው በጭሩ ብረስ ካንሰር በጭሩ ይህን ይመስላል ከዚህ ጋር ተያይዞ ጥያቄዎች ካሏችሁ ኮመንት ላይ አስቀምጡልኝ በዛ ዲስከስ ማድረግ እንችላለን